ይቅርታ። ሁላችሁንም እንኳን ደህና መጣችሁ እያልኩኝ ኮቾቻችንን መጀመሪያ መናገር እንፈልገው ነገር አለ። ከመጀመሪያ በፊትና አጋጣሚ ሆኖ እኔና ኮቼን ሙዚቃ የመረጥነው በፊት ነበር፣ ግን የጋሽ ሙሉቀን መለሰ ሙዚቃ ነበረና ያው ሁላችንም እንደምናውቀው ጋሽ ሙሉቀን መለሰን በዚህኛው ሳምንት ነው ያጣነውና ጋሽ ሙሉቀን መለሰ ያው ለኛ ሙዚቃ ለመጀመር ነው የተንደረደርን ላለን ሰዎች ትልቅ የሙያ አባታችንና ሮል ሞዴል መሆን የሚችል ሰውና ነውና እኔም በዚህ አጋጣሚ ለአርናቂዎቹና ለመላው ቤተሰቦቹ መጽናናቱን እየተመኘሁኝ ማስተዋወሻነቱ ለሱ እንዲሆን ልክል በአክብሮት ጠይቃለሁ። እናት የስትወልድ የፊት ጉድን ትታ ቶልደይ መቻማ ክረጂ የፊት ጉድን ተታነ ደግማማል ሳኩኝ በልጅነት አልቀስኳድጌ የትላንቱ ለጋ ዛሬ ግንጠው እናቴ ስትወልደኝ መቻማ ከረችኝ የፊት ጉዴት ተጣ እደግማማለችኝ በምጥ መጠበቧ እምዬ ስትወልደኝ ማስተማሯ ኖሯል ኖሮ እንደሚጨንቀኝ አቤ አቴ ተቶልደይ መቻማ ከረቺ የፊት ጉድን ተታነ ደግማማል ሳኩኝ በልጅነት አልቀስኳድጌ የትላንቱ ለጋ ዛሬ ግንጠው አልፎ ልጅነቴ ጎፍላነቴን አይተው ጥርግርህ ብላሉ ተሰብስበው የለም ሕያውነት ዘላለም መደሰት ከሞት ተከልሎ እንዳማሩ መቅረት አቤት አቴ ተቶልደይ መቻማ ከረጂ የፊት ጉድን ተታነ ደግማማል ሳኩኝ በልጅነት አልቀስኳድጌ የትላንቱ ለጋ ዛሬ ግንጠው ዓለም ለማየት ተናትና ወጥቶ ዛሬ ሆኖ መሄድ በሳጥን ተከቶ የዓለም መሻዳሪ አላፊ ሲረጋ ሳያውቀው ይሸኛል በተኛበት አልጋ አቤት አቤት
አክሊል መለስ ስንት ነበር ኮድ? ቢ2 አክሊል መለስን እንግዲህ መጀመሪያ የዛሬው ፕሮግራማችን ከፋች ሆኗል። እንደ ተከታተላችሁት ነው ካሁን ሰዓት ጀምሮ ማናችሁም ድምጽ መስጣችሁን እንዳትረሱ 8970 ላይ አክሊል መለስ የሺ ልጅ ነው አክሊል መለስ በቢ2 ተወክሏል። እንዴት ናችሁ? ለአራተኛ ሳምንት በደም ሰላም ሳንባባል ገባውባችኋል። ሳላውራ ሰልጠይቃችሁ ከፋችኋል? አዎ ደህና ነህ ዲዲ? ደጋርኩ እኛም በላ በሉኛ። እንዴት ነበር ሳምንት? እግዚአብሔር ይመስገን ቆንጆ ነበር። ዝግጅት አሪፍ ጥሩ ነበር። እስቲ ካንቺን ጀምር። አየሩ እንዴት ነው? በጣም ከባድ ነው አልቻልኩም። በጣም ቀለል አድርጌ ጀመርኩት። እሺ ምን ልጀምር? አኪ እንኳን ደህና መጣ። አሪፍ ነው የሰራኸው ገጠመኙም ምናምን ደግሞ አሪፍ ነው። ግን የምሰጠህ አስተያየት እስካሁን ካስገረምከን የበለጠ ልታስገርመን አትችልም። ግን ይዘህ የመጣኸው ነምበር አሁን ውድድሩ በጣም እየጨመረ ስለሆነ ወይ በሆነ መንገድ ለየት ቢል ለየት ስልህ በቃ ለየት ያለ ነገር በመለየት የሆነ ማስገረም ወይም ደግሞ ስራው በጣም ያንተን አቅም የሚጠይቅ ያንተን የሚመጥን አይነት ነገር ይዘህ ብትመጣ ብዬ መክራለሁ። ቀጥሎ ምን ይዘህ እንደምትመጣ አላቅም። አሁን በሰራኸው ስራ ደስተኛ ነኝ። ሁሌ በምትሰራውም ስራ ደስተኛ ነኝ። ግን እኔ ይሄንን መክራለሁ። እሺ እንኳን ደህና መጣ። እግቱ ባለችው እስማማለሁ። ማለት ለሚመለከት ህዝብ ታለንትን ማሳየት አለብህ። ከዚህ በፊት የምትሰራቸው አይነት ስሜት ነው ይዘህ የመጣው። አዲስ ዩኒክ ነገር የለም። ከዛ በተጨማሪ ደግሞ ለጀነራሊ ለውቀት ነፍሳቸውን ይማረውና ዘማሪ ናቸው እንጂ ሙዚቀኛ አይደሉም። እሱን ሪስፔክት ማድረግ አለብን። እሳቸው በኖሩ ሰዓት ዘማሪ ሙሉቀን ነኝ ብለዋል። ያንን አምነን መቀበል አለብን። ስለዚህ ጋሽ ሙሉቀን ዘማሪ ናቸው እንጂ ሙዚቀኛ አይደሉም። በምክር ደረጃ እንድትይዘው ነው። ሌላው አሪፍ ነው። እኔ ትመቸኛለ። በጣም ነው የምወድ። እሺ እንኳን ደህና መጣ አክሊል። ከሞላ ጎደል በጣም ቆንጆ ነው። ቀላል ብሎ የሰራኸው ሪትም ይሄ ነው ብዬ አስባለሁ። ምናልባት ቲጂ ካለችው ትንሽ ልቃረን የምችለው ይሄ ሙዚቃ ሪትሙ ሲገባ ነው እንጂ ቲጂ ከሪትሙ በፊት ያለውን ጉርጉሮ እንደ ቀላል የሚታሰብ አይደለም። አይ አይደለም፣ እሱን አውቅ ያለው። ግን ከዛ በኋላ ግን የሚረዝመው የቱ ነው? ያንን ከተወጣው ሌላው ቀላል ነው ብዬ አስባለሁ። እናቴ ስትወልደኝ የመጀመሪያው ፓርት ኢንትሮ ላይ የሰራው እንጉርጉሮ እሱ ፈታኝ ነው በደንብ። ቮካሊስት የሆነ ሰው ካልሆነ እነዛን ዌቮች በቀላሉ ይወጣዋል ብዬ አላስብም። ይሄን ሙዚቃ የመረጥኩት ቆይ ልጨርስ፣ ይጨርስና ትቀጥያለሽ። ይሄን ሙዚቃ የመረጥኩት ልክ ሪትም ሴክሽኑ ከገባ በኋላ የቀለለ ይመስላል። ከሪትም ሴክሽን በፊት ያለው ግን ቮካሊ ያሳያል። እንደገና ደግሞ መልእክቱ በጣም ያው እንዳለው ነው። ይሄ ሙዚቃ ሲሰራ የነበረው ታሪክ አሁን እያለ ካለው ጋራ በደንብ ማች ያደርጋል ራሱ መልእክቱ እና ከጊዜውም ጋር ግጥም ማለቱ ጥሩ ነገር ነው። ቲጂ የምትዩ ካለሽ ቀጥይ። አይ እኔ ዘፈኑ ሙዚቃውንም እያቀለልኩት አይደለም። መጀመሪያ ሲገባ ያለውም ነገር ቀሎብኝ፣ የተጫወተው እንጉርጉሮ ቀሎብኝ አይደለም። ግን አኪን በጣም በብዙ ነገሮች አይተነዋል። ገብቶሻል? እና ለዛ ነው እንጉርጉሯን ብሎ ከዛ በኋላ ግን ረዥሙን ሰዓት የሚፈጀው ዘፈኑ ስለሆነ ይቅርታ አኪ ያስቆምንህ። እሺ እሱ ስለሆነ የሚፈጀው እና ሰውም የሚያየህ ሊያልፈው ሁላ ይችላል። እንጉርጉሮ ገባ እና የሚያየህ ረዥም ሰዓት እሱን ስለሆነ ረዥም ሰዓት አንተ ኦሬዲ ካለህ ነገር እኔ ምን ልታመጣ እንደምትችል ራሱ ብጠይቀኝ እኔ ልመልስልህ አልችልም። ግን ተረድተኛላ? የሺዬ ተረድተሽኛል አይደል? የተሰጠው ነገር ስለሆነ ማለት ያንተ ቫራይቲ ይሄ ማስተማመን የምትችልበት መንገዶች የራስ ተስጦ ነው፣ ሌላ ሰው ጋር የሌለው። ከዛ ባሻገር ካንተ አዲስ ነገር ማየት እንፈልጋለን እንጂ የሰራኸው ነገር ልክ አይደለም ምናምን አይደለም። ካንተ አዲስ ነገር እኔ ብቻ ሳይሆን ህዝብ ይፈልጋል። ተመሳሳይ ቃናዎች፣ ተመሳሳይ ከርቦች፣ ተመሳሳይ ነገር የምትጠቀም ከሆነ ተመሳሳይ የሆነብኝ ይመጣል ነው እንጂ ሌላ ነገር አለ። አመሰግናለሁ። ለማንኛውም በደንብ አስታውስ መወዳደሪያን
ቢቱ አክሊሉ መለሰ ቢ ሁለት ላይ ተወክሏል የኔ ልጅ ነው ደግፉን ተናገር አንተም ቅስቀሳን አድርገ አመሰግናለሁ አክሊል መለስ ነኝ በቢቱ ተወክ ያለውኝ የሰራሁት ስራ አሪፍ ነውና ወደፊትም ቆንጆ ነገር ይዞ ይመጣል ብላችሁ የምታስቡ ከሆነና በዚህ ውድድር ቢቀጥል ቆንጆ ነው ብላችሁ የምታስቡ ከሆነ በቢቱ ላይ ተወክ ያለውኝ ቢቱ ያላችሁ ድምጻችሁን እንድትሰጡ ይስል ባክብሩ ጠይቃለሁ አመሰግናለሁ አክሊል መቸኛው አክሊል አክሊል ተቆረ ለበስኩ አዝነ ነው ያው ካራክተሩን ለማምጣት ሞክረው አይ ታንክ ዩ እናመሰግናለን አክሊልዬ